ፈዲለተ ሸህ ዘካን ሙስሊም ላልሆኑ ሰዎች መስጠት ይቻላል እንዴ? እንደዚሁም ለመስጂድ ማሰሪያ ምን የመጀመሪያው ማለት ዘካን ሙስሊም ላልሆኑ ሰዎች መስጠት ይቻላል እንዴ? ዘካን ሙስሊም ላልሆኑ ሰዎች መስጠት ይቻላል ወይ የሚል ነው ጥያቄው። አይቻለም ባጭሩ። ተጠንቀቁ። ሙስሊም ላልሆነ ሰው ዘካ ከሰጣችሁ ዘካችሁ አልወጣም፣ እንደገና መመለስ አለባችሁ። ሙስሊም ላልሆነ ሰው ዘካ አይሰጥም። ግን ሌላ ሰደቃ ዝም ብለ በፍቃድ የምትሰጠው ለለማኝ የምትሰጠው ይቻላል። ለካፊርም ለኩል ከቢድን ረጥበትን አጅር ብለዋል። አንድ ሰው ዝም ብሎ የተጎዳ ሰው ሲያይ ሙስሊም ነህ አይደለም አይልም። ያው በስብ እና ረህራሄ ልሰጠው ትችላለህ፣ አጅርም ታገኛለህ። ለካፊርም ቢሆን ምናልባትም ለመስለም ሰበብ ሊሆን ይችላል። አንተ ስትረዳው ይሄ ሰውዬ እኮ ሙስሊም ሆኖ ይያለን እኔ ረዳኝ ሙስሊም ደግ ነው ማለትን ያቅና ዳዕዋም ይሆንልሃል ማለት ነው። ዘካ የሆነችውን ግን እንዲያሰጥ ሙስሊም መሆኑን ሳታረጋግጥ ያአላህ ሐቅናት ለሙስሊሞች ነው የመደባት ስበርሳችን እንድንደጋገፍባት ማለት ነው። ስለዚህ ሙስሊም ያልሆነ ሰው ዘካ አይሰጥም፣ እንዲሁም ዘካተል ፍጥር አይሰጥም። መደበኛ ናቸውና እነዚህ። ከዛ ሌላ ያለ በፍቃዳችን የምንሰጠው ሰደቃ ግን መስጠት ይቻላል ለሌሎችም ማለት ነው። አሁን ሙአለፈት ቁሉብም ነው ማራሱን ይቻለ ነው። አሁን እኮ ዝም ብሎ በጎረቤት ካፊር አለ ማጋጣሚ ለዛ ለካፊሩ ዘካውን ብሰጥ ሌላ ሙስሊሞች ይያሉ ማለት ነው። ተቀነስከባቸውን ጎዳቸው ሐቃቸውን ማለት ነው። ጨርሳም ለሱ ከሰጣው ደግሞ ነፈካቸው ማለት ነው። ወልሙአለፈት ቁሉብም ይለው ከዚህ የተለየ ነው ማለት ምንድነው? ሰዎች ቅርብ ይሆናሉ ለሙስሊሞች፣ ደጋግ ሰዎች አሉ በስነ መግባር አንተ ጋር የሚግባቡ የሚቀራረቡ ዳዋ ብታረግላቸው እስላምን ሊቀበሉ የሚችሉ ተስፋ ምጥልባቸው ሰዎች አሉ። እነዛ ለየት ያለ ባህሪ ያላቸው ከሆነ ለማደፋፈር ለነሱ ሊሰጥ ይችላል። አሁን ግን የቀረበው ለካፊር በጥቅሉ ነው። በጥቅሉ ስለሆነ በጥቅሉ ይፈቀዳል አይባልም። ግን ያል የምትሰጠው ሰውዬ ልዩ ባህሪ ካለው ይሄ ሰውዬ እኮ እኔ ባቀርበው ብረዳው በችግሩ ላይ እንደዚህ ተጎኑ ብቆምለት ወደ እስላም ይመጣል የሚል ተስፋ ጠንካራ ተስፋ ካለህ ስጠው። ለምን? ያነ የዳዕዋ መሳሪያ ነው። ይሄ ሰውዬ አንተን እንግዲህ ዘመዶቹ ወዳጆቹ ያረዱትን አንተ ስትረዳው ስሜቱ ይነካና በቃ እሱ ነው ደጉ ሰው እኔ እንዳውም እንደሱ ሙስሊም መሆን አለብኝ ወደሚለው ሊያጋድል ይችላል ማለት ነው። እንዲሁም ደግሞ አንዳንድ ሰዎች የኑሮ መስለም እየወደዱ በግልጽም ይናገራሉ፣ መስለም ይፈልጋሉ። ግን አክራሪ የሆኑ ካፊር ቤተሰቦች ኖሯቸዋል። ከቤተሰቤ እንኳን ሊረዱ ይቀርቶ ይገሉኛል ብለው ይፈራሉ። ተሰለሙ ይገሉናል ብለው ይፈራሉ። ንብረቱን ይቀሟቸዋል፣ ያባረሯቸዋል። አንተ ርኩስ ህርተዝ ነው የሚሏቸው ማለት ነው። ያ ኢኮኖሚያዊ ጫና እንዳይሰልሙ ያደርጋቸዋል ማለት ነው። ስለዚህ ይህን ነገር ቢያደርግ መኖር አልችልም ይላል። በተለይ እንዳው መውጣት የማያቅሰው ጨለማ ነው የሚሆንበት። የገጠር ሰው ተቤቱ ተቤተሰቡ ከወጣ በቃ ጅብ እንደሚበላው ነው የሚቆጥረው። እንደዚህ አይነቱን ሰው ለማደፋፈር ሲፈልግ አይዞህ አንተ እኮ መኖር ትችላለህ፣ አቋም ይኑርህ፣ እንረዳሃለን ልትለው ትችላለህ ማለት ነው። በዛ ደረጃ ያሉትን ሰዎች ይሰጡ ነበረ ነቢዩ አለይሂ ሰላቱ ወሰላም። ያ ለየት ባለመልኩ ማን ነው ከዳዕዋ ጋር የተያያዘ ጉዳይ ነው። በአጠቃላይ ግን ካፊር ለሆነ ሰው ሁሉ ዘካ አይሰጥም ነው ዋናው ነገር። ሁለተኛው ምን ነበር? ለመስጂድ መስሪያ ዘካ አይሰጥም። ይችን እንወቅ። ለመስጂድ ዘመክሪያ ዘካ አይሰጥም። መስጂድ መሽሩዕ አልኸይር ነው፣ የታወቀ ነው። መስጂድ ተቋም ነው፣ ሰው አይደለም። አላህ ዘካ እንዲቀበሉ ያዘዛቸው ሰዎች ናቸው በሙሉ። ኢነመ ሰደቃቱ ሊልፉቀራ ወልመሳኪን የሚለውን አያት ሱረቱ ተውባ ላይ ስታይ ስምንት ቡድኖችን ነው በመደዳ ያስቀመጠው ማለት ነው። ወልመሳጅድ የለም እዛ ውስጥ። ስለዚህ መስጂድ ማለት የመስገጃ ቦታ ማለት ነው። እዚህ ላይ ግንብ መገንባት አይደለም መስጂድ የሚያሰኘው። ሰፈር ውስጥ ለምሳሌ ምንም የሌላቸው ጎስቋላ ምስኪኖች፣ ገበሬዎች ቢኖሩ አቅም ካላቸው የጭቃ መስጂድ ይሰራሉ። እንደ ቤታቸው ጭቃ ቤት እንደሚሰሩት በሳር እንደሚከድኑት ማለት ነው። ያን አይነት መስጂድ ነው የሚወጅባቸው። ተራሱ ቤት የተለየ መስጂድ እንዲሰራ አስፈላጊ አይደለም ማለት ነው። ከለለሳ ዙሪያውን ተከልለውና በእንጨት ታጥረውና ያው ከብቶች ምናምን እንዲያቆሽሹት ክልል ከሆነ እንደዚህ አራት ረድፍ አድርገህ ይቺ የምንሰግድባት ቦታ ነው ታልክ እንዳውድማ መስጂድ ትሆናለች። በሸሪያ መስጂድ ትሆናለች። እንኳን ተራ መስጂድ ቀርቶ በይተል መቅዲስ በአንድ ወቅት ለብዙ ምዕት ዓመታት ግንቡ ተጠፍቶ
ቦታው ተከልሎ በድንጋ በይተል መቅዲስ ተብሎ ተከብሮ ይኖር ነበር። ያን አላህ በቁርአን የሚወድሰው ቦታ ማለት ነው። ቦታው መስጂድ ከተባለ ለአላህ ተሰጠ ማለት ነው። አቅም ሲኖር ተገነባለ፣ ከሌለ መስጂድ ነው። አሁንም ግድ ግንብ መቆም ሸርጥ አይደለም ማለት ነው። እንደገና መስጂድ የሚሰራው ደግሞ ቢቀድር ሳጅድ ነው፣ በሰጋጆች ፍላጎት መጠን ነው። በአሁኑ ጊዜ ሰጋጆች አንድ ሶፋ ይሞሉ። የሚገነባላቸው መስጂድ ግን መላእክት የሚያወጣው ነው ማለት ነው። ውድድር ማለት ነው። የነገሌ ሀገር መስጂድ እንደዚህ ነው ተብሎ ለማዋራት ያ አይደለም። መስጂድ ማለት ሰጋጆች መጀመሪያ ምን ያህል ናቸው? ወነት ይሰግዱበታል ወይ? በየቦታው እየተሰገደ ያህያ መዋያ ሆነ መስጂድ እናቃለን። ያህያ መዋያ በቃ በርም ተሰባብሮ ይወድቃል፣ አህዮች መጠለያ ያረጉታል ማለት ነው። በእንግዲህ ሻል ያሉ የተባሉት ደግሞ በሳምንት አንድ ቀን ተሰብስበው ጫታቸውን ይዘው መጥተው ሲጫጫው ከረቧቸው ሲደልቁ ሁለው መስጂዱ ሄደን መጣን ይሏል ማለት ነው። ጁሙአ ማይሰገድ ምንም አይልም። ያ መስጂድ አይደለም። መስጂድ ማለት ለአላህ የሚሰገድበት ቦታ ማለት ነው። ግንብ ባይኖረውም የተከበረች ቦታ ክልል አርገበሪን ጋዙሪያዋን ወይም ባጥራጥረህ ተሰገርክባት መስጂድ ናት ያቺ። ያ በኑሮ በኗሪዎቹ ደረጃ ነው። እንደ ብዛታቸው እንደ አቅማቸው ይስሩዛው። ሙስሊም ነን ካሉ ዋጅባቸው ነው እነሱ ራሳቸው። ከማንም ሀገር እየሄደ ለማንም ሰው ግንብ መገንባቱ ያው ሲደራው መቼም ጥሩ ነው ተብሎ ነው እንጂ ዋጅብ አይደለም። ራሳቸው በሚችሉት አቅም ይስሩ። ስለዚህ ለመስጂድ ግንባታ ዘካ አይሰጥም። ምክንያቱም በሺ በሚሊዮኖች የሚቆጠሩ የሰው ልጆች የሚልሱት የሚቀምሱት እያጡ እያለቁ ነው። በተለይ በአሁኑ ጊዜ ያ ሁሉ ሰው በራብ እያለቀ አንተ የማይሰግድበት መስጂድ ገንብተህ ዘካህን አወጣህ ልትላ አትችልም። ጭራሽ ለመስጂድ አይሆንም። ሚተፋቅ ሙስሊሚን ሁሉም መዛሂቦች ይስማማሉ እዚህ ላይ። ለመስጂድ መገንቢያ አይሆንም ዘካ። ልብ እንበል ሴቶችም ወንዶችም ዘካ ያለብን በቀጥታ ለልፉቀራ ወልመሳኪን ነው ያለው ግንባር ቀደም። ሁለቱ ሁልጊዜም የትም ቦታ አይጠፉም። ፉቀራና መሳኪን ለነሱ ነው መሰጠት ያለበት። ለመስጂድ ግንባታ አይውልም ዘካ ገንዘብ ነው። ሼክ ርሶስ ይገልጹ ለስምንት ሰዎች ብለው ነበር። አንዳንድ ሰዎች ደግሞ ለአንድ ሰው ማቋቋሚያ ብቻ ይሰጣሉ። ይህ እንዴት ይታያል? አዎ ለስምንት ሰዎች ማለት አላህ አማራጭ ነው የሰጠው ማለት ነው። ስምንቶቹ ሰዎች ያው ዘካ ከነሱ ላይ ከወደቀ ዘካው ትክክል ሆኗል ማለት ነው። ግድ የስምንቱ አንብር ለስምንቱ ሁሉ ፈልገ እድል ማለት አይደለም። ስምንቱ አንብር ስምንቱ ሁሉ አንዱ አንብር እንዲያች ስምንቱ አንብር ለአንድ ብር ለአንድ ሰው ብትሰጠው ቁርስ መብላት ትችላለህ ማለት ነው። ግን ለስምንት ሰው ከሰጠህ ምንም ዝግባም ይባላልም። ያው ሁሉም ካሉ ግን ሀቃቸው ነው። ለምሳሌ ስምንቱም ከተገኙ ለአንዱ ብቻ ሰጠ ሌሎችን አትነፍጋቸው። አንድ አንድም ቢሆን ይደረሳቸው ማለት ነው። ግን ለአንድ ሰው ሌሎችን ትተህ ለገሌ ማቋቋሚያ የሚለው ስተት ነው። አሁንም ሰውን የዕለት ጉርሱን ስጡት ነው እንጂ አክብሩት አላለም። ማክበር የአላህ ስራ ነው። ማቋቋሚያ ይባላል እንዴ? በዘካ ገንዘብ ምን ተቋቁሟል? የሚከተለው አመት እሱ እንዲያወጣ ላ ምን ያወጣ ላ ያወጣ ውሸት። አንተም በደንብ እያወጣ አይደለም እንኳን እሱ ገና። ይቺ ራስን ማታለል ናት። ራሱ እንዲያወጣ አርጋችሁ ስጡት የሚል መመሪያ አልመጣም። ራሱ የዕለት ጉርሱን እንዳይ ጦም እንዳያድር ነው የተባልከው። ጦም የሚያድሩስ 10 ሰዎች ጦም አድረው አንድ ሰው ግን ዘካ እንዲያወጣ ሀብታም ለማድረግ ይሄ በአቅልም አይቀበለው እንዴ? ዘመዶቹ ጎረቤቶች እኮ 10 ጎረቤቶች ምልስ የሚጠጡት አጥተው አልቀዋል። እሱ ለማን ነው ነገ ዘካ የሚያወጣውስ? የለም እንደዚህ ነገር። ሁሉም የዕለት ጉርሳቸውን እንዲያገኙ ነው አላህ የፈለገው እንጂ ማክበር የማይፈልገው እሱ ነው የሚያከብረው። ቀጥታ የማክበር ኃላፊነት ማንም ላይ አልተጣለም። ግን የተራበ የተጨነቀ ሰው አንድ ቤት ዘግተህ አትብላ፣ አጉርሰው አንድ ጉራሽም ቢሆን ያው ህይወት ታቆያለችና ነው ያለውና ለማቋቋሚያ ይያሉ። ሌሎቹ ይያለቁ ለአንተ ለወዳጅህና ለጎረቤትህ ለጓደኛህ ማቋቋሚያ ከሰጠህ ያው ቀድም እንደተባለው ነው። ለአላህ ብለህ ሆነ ሰጠኸው ለአንተ ወዳጅ ነው የሰጠኸው ማለት ነው።